በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ትምህርት እስከዛሬም እኛም سنከታተለው እንደነበረውና በየአመቱም ደግሞ ከመስከረም 26 እስከ ህዳር 6 ድረስ የእመቤታችን ጸተንጹሃን ቅድስተ ቅዱሳን ድንግል ማርያም አንዳችም ኖር የለባት እሷ ልጇ ወዳጇን ይዛ በግብጽ የተሰደደችበትን የስደት ጊዜ የምናስብበትን ጊዜ የምንፈጽመው ህዳር 6 ስለሆነ ኢኑ በሚያጠይቅ በተለይም የስደቱ ሁኔታ በተመለከተ ሰፋ ያለ መርሃ ግብር በዚህ ባሳለፍናቸው ጊዜያት سنከታተለው ተልቆይተናል። ይሄንኑ የምንፈጽምበት ማለትም የዘንድሮውን መታሰቢያ የምንፈጽምበት ስለሆነ እስከዛሬ የተማርነውን ነገር ክትታርጎ ወይም ደግሞ ተቀለል አድርጎ ሊይዝልን ባይምራችን እንዲቀመጥልን የሚያስፈልገውን አንድ የማጠቃለያ መርሃ ግብር ነው ለዛሬ ወደናንተ ማህደረ ተዋህዶ ይዛልን የተመለሰችው። ያው ሁላችንም እንደምናቀው እንግዲህ ይሄው የስደት ወራት ከ3 አመት ከ6 ወር ነው የሆነው። እሱን እንግዲህ እንመለከተዋለን። እንግዲህ ከዚህ በኋላ ነው ዮሴፍን የህፃኑን ነፍስ የፈለገው ሰው ሞቷልና ህፃኑንና እናቱን ይዘህ ወደ ምድረ ግብጽ ይሄድ ወይም ተመለስ ተብሎ ከተነገረው በኋላ እንግዲህ ከምድረ ግብጽ ወጥተው በረሃ ለበረሃውን ተጉዘው በህዳር 6 ብለን በመናከብረው በዚህ ዕለት ማለት ነው ደብረ ቁስቋም የገቡበት በዚያም ደግሞ ያረፉበትን ቀን መታሰቢያ ነው እናደርገው። እስኪ ከዛ ማስቀደም ግን የደብረ ቁስቋምንም ሆነ በአጠቃላይ ደግሞ የግብጽን ስደት በተመለከተ እስከዛሬ ሁላችንም ስንሰማው ብንቆይም ደግሞ ለየት ባለ መልኩ ለዛሬ ይሄንኑ የሚያጠቃልልልን በልባችን ሱ አምላካችን አትሞልን እንዲኖር የሚያስፈልገውን ደግሞ አንድ የማጠቃለያ መርሃ ግብር ወደናንተ በዚህ መልኩ እናድርስ። የግብጽ ስደት። ግብጽ አበብዙሃን አብርሃም በረሃብ ምክንያት የተሰደደባት፣ ዮሴፍ ባሪያ ሆኖ የተሸጠባት፣ እስራኤል ባሮች ሆነው ለ400 ዓመታት የተገዙባት ሀገር ናት። ኦሪት ዘፍጥረት ምዕራፍ 12 ቁጥር 10፣ ኦሪት ዘፍጥረት ምዕራፍ 37 ቁጥር 36፣ የሐዋርያት ሥራ ምዕራፍ 7 ቁጥር 6። የክብር ባለቤት የፍጥረት ጌታ ኢየሱስ ክርስቶስ ከቅድስት ድንግል ማርያም ጋር በቤተልሔም እንደተወለደ ሰባ ሰገል ወርቅ ዕጣን ከርቤ ገብረውለት ከሄዱ በኋላ በዚያ የሕፃንነት ጊዜው ከሽማግሌው ከቅዱስ ዮሴፍና ከእናቱ ጋር ወደ ምድረ ግብጽ ተሰዷል። በቅዱስ ማቴዎስ ወንጌል ማለት ነው እንግዲህ ከስደቱን የሚናገረው በተለይ የማቴዎስ ወንጌል ምዕራፍ 2 ላይ የተገለጸ ነው። በቤተክርስቲያናችን ይህ ስደት ጊዜ ሁላችሁም እንደምታውቁት ከመስከረም 26 እስከ ህዳር 6 ድረስ በልዩ ሁኔታ በማህሌት ሲታሰብ፣ ወሩም ደግሞ ወርሃ ጽጌ ማህሌቱ ማህሌተ ጽጌ፣ በፈቃድ የሚጾመው ጾም ጾመ ጽጌ ተብሎ እንደሚታሰብ ሁላችንም የምንረዳው ነው። ታዲያ በዚሁ በቅዱስ ማቴዎስ ወንጌል ላይ የጌታ መልአክ በህልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገለው ይፈልገዋልና ተነስ፣ ሕፃኑና እናቱንም ይዘህ ወደ ምድረ ግብጽ ሽሽ ተብሎ እንደተጻፈ የቀደሙ አበው በስጋ ድካማቸው ወደ ግብጽ ተሰደዱ እንላለን። የጌታችን ስደት ግን ከነዚህ አበው በእጅጉ ይለያል ብለን እነሱን ነው አሁን ባጭሩ የምንመለከተው። ማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ ነው ታሪኩ ያለው። ታዲያ የጌታችን ስደት ከሌሎቹ በምን ይለያል ብንል የቀደሙ አባቶቻችን ተሰደውም ነበር በተለያየ ምክንያት። የእሱን የተለየ የሚያደርገው እነሆ ጌታ የመጀመሪያው የተነገረውን ትንቢት ለመፈጸም ነው። እነሆ ጌታ እግዚአብሔር በደመና ወደ ምድረ ግብጽ ወይም በደመና ሆኖ ወደ ምድረ ግብጽ ይወርዳል ተብሎ በተጻፈው መሰረት ትንቢቱን ለመፈጸም ወደ ምድረ ግብጽ በእመቤታችን ጀርባ ታዝሎ ተሰደደ። ኢሳይያስ ምዕራፍ 19 ከቁጥር 1 እስከ 4። እንግዲህ ደመና ያለው የእመቤታችንን ጀርባ ነው። በትንቢተ ኢሳይያስ እነሆ እግዚአብሔር በዘባነ ማርያም ወይም በእመቤታችን ጀርባ ህዙል ወይም ታዛሌ ሆኖ ወደ ግብጽ ይመጣል እንዲል ትንቢተ ኢሳይያስ ንባብና ትርጓሜው ላይ ይህንን ያብራራዋል። ታዲያ የእመቤታችን ስደት ወደ ኢትዮጵያም ጭምር ነበር። ይህንንም ትንቢት አስቀድሞ የተናገረው ነቢዩ እንባቆም ነው። እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል። ክብሩ ሰማያትን አድኗል፣ ምስጋናው ምድርም ሞልቷል። ጸዳሉ እንደ ብርሃኑ ነው፣ ጨረር ከእጁ ወጥቷል። ኃይሉም በዚያ ተሰውሯል፣ መንገድም ከዘላለም ነው። የኢትዮጵያ ድንኳኖች ሲጨነቁ አየሁ ብሏል ትንቢተ እንባቆም ምዕራፍ 3 ቁጥር 3። በትንቢቱ መሰረት የፋራን ተራራ የተባለችው እመቤታችን ስትሆን ከፋራን ተራራ ይመጣል የተባለውም ደግሞ ጌታችን ኢየሱስ ክርስቶስ ነው። ድንኳን ደግሞ የስደተኞች ማረፊያ ነው። በመሆኑም የኢትዮጵያ ድንኳኖች ሲጨነቁ አየሁ የሚለው አረፍተ ነገር የእመቤታችንን ስደት ወደ ኢትዮጵያ እንደሆነ የሚያመለክት ነው። ሁለተኛው የጌታ ስደት ገዳመ ግብጽንና ለሰማዕታት ስደትን ለመባረክ ነው።
ጌታችን ወደ ምድረ ግብጽ የተሰደደው በዘመኑ ህልፈት በመንግስቱ ሽረት ካለበት ከደካማው ከሄሮድስ እጅ ለማምለጥ ሳይሆን ገዳማተ ግብጽን ለመባረክ ነው። ደጋጉ ገዳማት እነሲሃት እና አስቄጥስ በዚያ አሉና የአስቄጥስ ገዳም ከአባይ ወንዝ በስተምራብና በንጉራ በስተደቡብ 40 ማይል ርቀት ላይ የሚገኝ ገዳም ሲሆን የምናኔ ህይወት በጅጉ ከተስፋፋባቸው የግብጽ ገዳማት አንዱ እንደሆነ የሚታወቅ ነው። ከዚህም ሌላ ስደትን ለሰማዕታት ባረከላቸው ቀደሰላቸው። ሰማዕትነት በእሳት መቃጠል በስዕለት መቆረጥ ብቻ ሳይሆን ሀገር ጥሎ መሰደድም ሰማዕትነት ነውና ስለ ጽድቅ የሚሰደዱ ብፁዓን ናቸው እንዲል ማቴዎስ ምዕራፍ 5 ቁጥር 10። ሶስተኛው የጌታችን ስደት ምክንያት ካሳ አዳምን ለመፈጸም ነው። አባታችን አዳም ከዚህ ዓለም አፋ ወይም ከዚህ ዓለም ውጪ በመትሆን ገነት በመከረ ከይሲ ዲያብሎስ ምክንያት ተሰዶ ነበርና በርሱ ስደት እንደ ካሳ ለማጠየቅ ጌታችን ተሰደደ። በዚህም አጋንንትን ከሰው ልቦና አውጥቶ አሳደደ። መልአኩ የስደቱን ነገር የሰባ ሰገል እያሉ አልተናገርም። ይሄ የሆነበት ምክንያት ምንድን ነው የሚል ጥያቄ ማንሳት ተገቢ ነው። ምክንያቱም ወንጌሉ ላይ ስናነበው ሰባ ሰገል አማሃ ሰጥተው ወርቅ ጣንከርቤ ከሰጡ በኋላ እነሱ ከሄዱ በኋላ ብሎ ነው የሚናገረው ራሱና እነሱ ከሄዱ በኋላ ነው ጌታችን የተሰደደው። ይሄ የሆነበት ምክንያቱ ለምንድን ነው ቢባል ሰባ ሰገል ከመሄዳቸው በፊት ያልተናገረው መልአኩ ይዛት ተሰደድ ያለው ያላለበት ለዮሴፍ ማለት ነው ስለ ሁለት ነገር ነው። አንደኛው ስደቱን አይተው እነዚህ ሰባ ሰገል አምላክነቱ እንዳይጠራጠሩ ነው። ምክንያቱም አምላክ ነው ብለው ነው ወርቅ ጣን ከርቤ ኮከብ እየመራቸው መጥተው አማሃ የሰጡት። ሁለተኛው ደግሞ የጌታ ስደቱ ወደ ግብጽ እንጂ የተነገረውም ትንቢቱም ሁሉ ወደ ግብጽ እንጂ ወደ ባቢሎን ባለመሆኑ እኛ ይዘነው እንሂድ እንዳይሉ ነው። ይሄ በወንጌል ቅዱስ ንባቡና ትርጓሜው ላይ ተገልጿል። ሌላው አራተኛው የምናየው የህፃናት እልቂት ነው። ሰባ ሰገል ኮከቡን በምስራቅ አይተው በኮከቡ እየተመሩ በመምጣት ሰግደው ወርቅ ዕጣን ከርቤ ገብረው ሄሮድስ በተንኮሉ እንደነገራቸው ሳይሆን በህልም ከመልአኩ እንደተረዱት በሌላ ጎዳና በሌላ ኃይለ ቃል በሌላ ሃይማኖት ተመልሰዋል። በሌላ ጎዳና ሁለት ዓመት የተጓዙትን በአርባ ቀን ተጉዘዋል። በሌላ ኃይለ ቃል ወዴት ነው እያሉ የመጡትን አገኘ ነው ብለው ተመልሰዋል። በሌላ ሐሳብ ደግሞ ንጉሥ አይሁድ ነው ወይም ደግሞ የአይሁድ ንጉሥ ነው ያሉትን አምላክ ነው እያሉ ተመልሰዋል። እንደ ተሳለቁበት የተመለከተው ሄሮድስ ጌታን ያገኘ መስሎት 14000 የቤተልሔም ሕፃናትን አስፈጅቷል። ያን ጊዜ በነቢዩ በኤርሚያስ ድምጽ በራማ ተሰማ፣ ለቅሶና ብዙ ዋይታ፣ ራሄል ስለ ልጆቿ አለቀሰች፣ መጽናናትም አልወደደችም የሉምና የተባለው ተፈጸመ። ኤርሚያስ ምዕራፍ 13 ቁጥር 15 ቅዱስ ማቴዎስ በነቢዩ የተነገረውን በቅዱስ ኤርሚያስ ማለት ነው በነቢዩ ኤርሚያስ ማለት ነው የተነገረውን ትንቢት ለማንሳትና የራሄልን ለቅሶ ዋይታ መጥቀስ ያስፈልገው ለምንድን ነው ቢባል የተወሰኑ ነጥቦችን ለማየት አንደኛ ለምን የነቢዩን ትንቢት ተጠቀሰ ቢሉ ነቢያት መጻኢውን ወደፊት የሚመጣው ማለት ነው ጊዜ የሚተነብዩ ናቸው። የሚሆነውንም ክስተት አስቀድሞ የሚገልጹ በመሆናቸው ትንቢቱ መድረሱን እና መፈጸሙን ለማጠየቅ የነቢዩን ትንቢት አመሳከረ። በሌላም መልኩ ስንመለከት የነቢያትን ትንቢት ከድርጊት ጋር ማመሳከር ልማድም በመሆኑ ነው። ለምሳሌ በማቴዎስ ወንጌል ምዕራፍ 2 ቁጥር 5 ማቴዎስ ምዕራፍ 4 ቁጥር 16 እና ሉቃስ ምዕራፍ 4 ቁጥር 19 ያሉ ትንቢቶችን መመልከት ለዚህ በቂ ማስረጃ ይሆናል። ሌላው የራሄልን የተቀሰበት ምክንያት ወይም እሷን የተቀሰበት ምክንያት ቅዱስ ማቴዎስ የእህቷን የሊያን ስም እንኳን ሳያነሳ በዚህ በሕፃናቱ እልቂት ውስጥ የራሄልን ስም በማንሳት ሐዘኗን ለቅሷን ገልጿል። ይህ የሆነበት ምክንያት አንደኛ ከራሄል ወገን ስለተወለደ ነው። ጌታ የተወለደው በሊያ በኩል ሳይሆን በራሄል በእህቷ ስለሆነ ስሟን አነሳ። በሊያ በኩል ስለማይወለድ የሊያን አላነሳውም ወይም በራሄል ሊያን መናገሩ ነው። አንድም እናታችን ራሄል ኑራ ቢሆን መከራችንን አይታም አልቀሳልን ብለው ስላለቀሱ፣ እንዲሁም ደግሞ የሚድኑ መስሏቸው ከራሄል መቃብር ቢገቡ ገብተው ፈጅተዋቸዋልና ራሄልን አንስቶ ወጠቀሰ። ሁለተኛው ራሄልን ያነሳበት ምክንያት ግፍ ለግፍ ሲያነጻጽር ነው። እስራኤላውያን በግብጽ በባርነት በሚኖሩበት ወቅት ራሄል የምትባል ነፍሰ ጡር ሴት በባሏ መቃብር ላይ ሆና የኖራ ጭቃ እንድትረግጥ አድርገዋት ነበር። መንታ ልጆቿ ወጥተው በኖራ ጭቃው ላይ ወደቁ። እጅግ ደንግጣ ቆመች። በዚህ ወቅት የሰው ስጋ ያጸናዋል እንጂ ምን ይለዋል በማለት በኖራው ጭቃ ላይ የወደቁትን ልጆቿንም ጭምር እንድትረግጣቸው አደረጓት። ራሄል በመሪር እንባ
ወደ እግዚአብሔር አልቀሳ ነበርና የሕፃናቱን የሰቆቃ ጩኸት ከራሄል የግፍ ልቅሶ ጋር ሲያነጻጽር የራሄልን ስም አነሳ። ኦሪት ዘጸአት ምዕራፍ 5 ቁጥር 1 ጌታችን እየተኖረ ከሄሮድስ ሞት በኋላ ጌታችን ከስደት ተመለሰ። የስደት ዘመኑ 3 ዓመት ከመንፈቅ ነው ብለናል። ራእየ ዮሐንስ ምዕራፍ 12 ቁጥር 7 እድገቱንም በነቢያት አስቀድሞ እንደተነገረው በናዝሬት ከተማ አደረገ። ናዝሬት የወንበዴዎችና የቀማኞች የተናቁ ሰዎች ከተማ ነበረች። ጌታም ወደ ተዋረድነው ወደኛ መጥቶ ከውርደት ሊያድነን መሆኑንም ሊያስገነዝበን ወይም ሲያስገነዝበን በናዝሬት ኖረ። ቅዱስ ማቴዎስ ጌታ ኑሮውን በናዝሬት ከተማ አደረገ ብቻ አላለም፣ ናዝራዊ ይባልም ዘንድ ብሏል። ይህን ያለበት ምክንያት አስቀድሞ እንደገለጸው ትንቢቱን ለመፈጸም ሲሆን፣ ሌላኛው ደግሞ ምሳሌው መድረሱን ለመግለጽ ነው። ምሳሌውም ሶምሶን ናዝራዊ ተብሎ ጠላቶቹን እንዳጠፋቸው ጌታችንም በሞቱ አጋንንትን መናፍቃንን የማጥፋቱ ምሳሌ ነው። ሶምሶን በሕይወተ ሥጋ ሳለ ካጠፋቸው በሞቱ ያጠፋቸው እንዲበልጡ፣ ጌታም በሕይወተ ሥጋ ሳለ ካጠፋቸው አጋንንት በሞቱ ያጠፋቸው እንደሚበልጡ ለማጠየቅ ናዝራዊ ተባለ። መጽሐፈ መሳፍንት ምዕራፍ 16 ከቁጥር 1 እስከ 31። ሌላው በዛሬው በዚሁ በስደቱ ማካተቻ ወይም ደግሞ የጌታችንና የእናታችን የእመቤታችን የቅድስት ድንግል ማርያምን የስደትን ሁኔታ የምናጠቃልልበት መርሃ ግብራችን ላይ የምናየው እንግዲህ ሄሮድስም ይላል በዚሁ በማቴዎስ ወንጌል ምዕራፍ 2 ቁጥር 19 የመመለሳቸውን ነገር ስናነሳ ማለት ነው። ሄሮድስም ከሞተ በኋላ እነሆ የጌታ መልአክ በግብጽ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈለጓት ሞተዋልና ተነሳ፣ ሕፃኑን እናቱን ይዘህ ወደ እስራኤል ሀገር ሂድ አለው ይላል። ዮሴፍ ወደ ይሁዳ ለመሄድ ፈራ ቢሉ፣ አንድም ከሄሮድስ በኋላ የነገሰው አርኬላዎስ ይባል ነበርና የክፉ ልጅ ክፉ ይሆናል ብሎ አርኬላዎስን ስለፈራ፣ አንድም ደግሞ ልጆቻቸው የሞቱባቸው የይሁዳ ሰዎች ልጆቻችን የሞቱት በእናንተ ምክንያት ነው፣ በአንተ ምክንያት ነው አይደለም ብለው ይጣሉኛል ብሎ ስለፈራ፣ አንድም ደግሞ የእግዚአብሔር መልአክ ወደዚያ እንዳይሄድ መሄድ ያለበት ወደ ናዝሬት መሆኑን ነግሮታል እያለ መጽሐፋችን በትርጓሜ ይነግረናል። ሌላው የምንመለከተው በቅዱስ ዮሐንስ በራእዩ በጻፈው ምዕራፍ 12 ላይ ምጥም ተይዛ ልትወልድ ተጨንቃ ጮኸች የሚል አንድ ቃል አለ። ይህ የተነገረው በተለይም ራእየ ዮሐንስ ምዕራፍ 12 ቁጥር 1 እና 2 እንዲህ ይላል፣ ታላቅ ምልክትም በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች፣ እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች የሚል አለ። ታዲያ ቅዱስ ዮሐንስ በራእዩ ይሄን ብሎ የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ስትወልድ የሆነባትን ነገር አይደለም፣ እመቤታችን ተጨንቃ የነበረችው ስደቷ የነበራትን ጊዜ ስታስብ ነው። በረሃ ለበረሃ ሲሄዱ ሽፍቶች የመጡባት እየመሰላት ነገሮች ሁሉ ከባድ ሆነውባት ዋየ ፀሐዩን ቁረ ሌሊቱን ረሃቡን ጽሙን ታግሳ 3 ዓመት ከመንፈቅ በስደት የቆየችበትን ጊዜ ስታስብ ነው እመቤታችን ቅድስት ድንግል ማርያም ምጥን ተይዛ ልትወል ተጨንቃ ጮኸች ብሎ የተናገረው። እርጉም ሄሮድስ ድንግል ማርያምን አስጨንቆ በግብጽ በረሃ ቢያሳድዳትም በመጨረሻ አይምሮን አጥቶ የገዛ ስጋውን እየቦጫጨቀ በክፉ አሟሟት እንደሞተም መጽሐፍት ይነግሩናል። ሄሮድስ ከሞተ በኋላ በግብጽና በኢትዮጵያ እየተዘዋወረ ሳለ ከእግዚአብሔር የታዘዘ መልአክ ለዮሴፍ በሕልም ነገረው፣ ተነስተህ ብላቴናውንና ሕፃኑን ይዘህ ወደ ምድረ እስራኤል ተመለስ ብሎ ነገረው። የዚህን ብላቴና ሰውነት የሚፈልጉት ሰዎች ሙተዋልና አለው። ሙተዋልና ብሎ አብዝቶ ነው የተናገረው። ምን ነው የሞተው አንዱ ሄሮድስ አይደለምን? ለምን ሙተዋል ብሎ አበዛ ቢሉ የምክር ጋናቸው እሱ ነውና፣ እንዲሁም ደግሞ በሶስት ዓመት ከመንፈቅ እንኳን በአላውያን ከተማ በምእመናን ከተማ እንኳ ብዙ ሰዎች ይሞታሉና እሱንም የመሰሉ ሌሎችም ሰዎች ሞተዋልና ነው። ተነስቶ ሕፃኑንና እናቱን ድንግል ማርያምን ይዞ ወደ ምድረ እስራኤል ተመለሰ። በአባቱ በሄሮድስ ፈንታ ይሁዳን ለመግዛት አርኬላዎስ እንደነገሰ ሰምቶ ወደ ኢየሩሳሌም ለመሄድ ፈራ። የክፉ ቅድም እንዳለው የክፉ ልጅ ክፉ እንዲሉ ልጁስ የአባቱን ክፋት ይተዋልን ብሎ፣ ዳግመኛም ልጆቻቸው የሞቱባቸው የይሁዳ ሰዎችም ልጆቻችን ያለቁ በአንተ ምክንያት አይደለምን ብሎ ቢጣሉኝ ብሎ ስለምን ቢጣሉኝ ብሎም ፈርቶ ነበረ። መጀመሪያ ለመሄድ ያቅማማው ማለት ነው። ስለምን ሄሮድስን እርጉም አለው ቢሉ የሕፃናቱ እናትና አባት ረግመውታልና ነው። ሁለተኛም ሥላሴ ረግመውታልና እነርሱንም የእግዚአብሔር መልአክ እንግዲህ በመጨረሻ እየመራ ወደ ሀገራቸው አግብቷቸዋል። ኅዳር 6 ቀን ተመልሰው ደብረ ቁስቋም ከተባለ ቦታ ተድላ ደስታ አድርገዋል።
ይህ የእመቤታችን የቅድስት ድንግል ማርያም የሶስት ዓመት ከስድስት ወር ስደት እንግዲህ በቅድስት ቤተክርስቲያናችን በማህሌት በቅዳሴና በዝክር እንደሚታሰብ ሁላችንም የምናቀው ነው። እመቤታችን ቅድስት ድንግል ማርያም ስለ ደብረ ቁስቋም ትንሽ እናንሳ። ጌታችን ኢየሱስ ክርስቶስን ዮሴፍንና ሰሎሜ ከስደት ሲመለሱ እመቤታችን ንጽሕት ቅድስት ድንግል ማርያም ሕፃኑ ኢየሱስ ክርስቶስ ዮሴፍና ሰሎሜ ከስደት ሲመለሱ ያረፉበት ቦታ ናት ደብረ ቁስቋም። ጌታ ከቅድስት እናቱና ከመንፈሳውያን አገልጋዮቹ ጋር ያረፈበት የባረካትና ያከበራት በመሆኑ መታሰቢያነቷ እንዳይጠፋ ቤተ ክርስቲያን እንዲሰራባት መስዋዕት እንዲሰዋባትና የእግዚአብሔር ስም እንዲመሰገንባት ተደርጓል። ከደቀ መዛሙርቱና ከእናቱ ጋር ተገኝቶ ሥርዓተ ቁርባን ፈጽሞባታል። ከዘመነ ሰማዕታት ጀምሮ 1012 ካህናት በደብረ ቁስቋም እየተገኙ ቦታዋ በመንፈሳዊ ታሪኳ ተጠብቃ እንድትኖር አድርገዋል። የቤተ ክርስቲያን አባቶች ቅዱስ ቴዎፍሎስና ቅዱስ ቄርሎስ ሳይለዩ በህዳር 6 ቀን እየተገኙ ያከብሩ እንደነበር ተጽፏል። ቅዱስ ያሬድም ሊቀ ጳጳሳት ቴዎፍሎስ በዚህ ቅዱስ ቦታ በተገኘው ጊዜ በመንገድ ካጋጠመኝ ድካም ነፍሴ አረፍ አለ፣ ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር እመቤታችን ቅድስት ድንግል ማርያም ስላረፈችበት ሲል ተናግሯል። ከዚህም ሌላ ጌታችን ኢየሱስ ክርስቶስ ከእመቤታችን ድንግል ማርያም ከዮሴፍና ከሰሎሜ ጋር ያለ መብልና ያለ መጠጥ 5 ቀን እንደቆዩ በቤተ ክርስቲያን የታሪክ መጽሐፍትም ተጽፏል። እንግዲህ ይህን የመሰለ ታሪክ ያለውን ነው እንደ አምላካችን ፈቃድ ይህንን 40 ቀናት ማለትም ከመስከረም 26 ጀምሮ ስናስበው የቆየ ነው። በየዓመቱ እንግዲህ የሚታሰብ ነው። የዘንድሮውን እንግዲህ አምላካችን በቸርነቱ ስደትሽን ሳስብ ስደተኛ ነኝ የሰማዩ ቤቴ የሚናፍቀኝ እያን በእውነት ተሰደን እንዳንቀር በኃጢአት በክፋት በተንኮል በዘረኝነት በምቀኝነት በተለያየ እግዚአብሔር በማይወደው ነገር ከመንግስቱ እንዳንሰደድ እሱ በእውነት ወደ ፍቅራችን ወደ ሰላማችን ወደ ህይወታችን እሱ ወደሚያውቃት ለእሱ ወደ ተገለጠችዋ መስቀሉን ወደምናስብበት እንደ ቃሉ ወደምንመላለስበት ህይወት መልሶ እንዲያመጣን አምላካችን ደጅ መጥናት መማጸን አለብን። ከሱ የበለጠ ምንም ነገር የለምና ወደ እግዚአብሔር ተመልሶ እግዚአብሔርን አምኖ ያፈረም የጎደለበትም ያጣም ሰው የለምና በእውነት አምላካችን ወደ ልባችን እንዲመልሰን ሁላችንም የቸርነቱን ስራ እንዲሰራልን በተለይ ደግሞ አሁን እግዚአብሔር በቸርነቱ ሀገራችን እንዲታረቅልን ህዝባችን እንዲታረቅልን ክፉዎች እንዲያስታግስልን መልካሙን ዘመን ደጉን ጊዜ እንዲያቀርብልን ዘወትር ሁላችንም በእውነት ድፍት ብለን መስቀሉ ስር እባክህ ያልመለመን አለብን። በእውነት ከሱ ምናገኘው ነው የሚበልጥብን። ስለዚህ ወደ እግዚአብሔር መጮህ ማሳሰብ እንጸልይ ሲባል እንደው ባንደበት ባፍና ለተወሰነ ጊዜ ብለነው ምንቶ እንዳይሆን ከልብ እግዚአብሔር እንደው እሱ የሚመረንም የሰበረን እሱ የሚጠግነንም እሱ መሆኑን እያመን እሱ አምላካችን በሚወደው ህይወት ተመላልሰን ልባችንም ሐሳባችንም ህዋሳቶቻችንም ሁሉ ለእርሱ እየተገዙ እርሱ ምሕረቱንና ይቅርታውን ለደጋጎቹ አባቶች እንዳበዛላቸው ለእኛም በጊዜያችን እንዲያበዛልንና እኛም እርሱ በሚያውቃት በቁርጥ ህሊና ወደሱ ቀርበን ፍቅሩን አባታዊ ፍቅሩን ወረት የማያውቀውን ፍቅሩን ለእኛም ለህዝባችንም በያለንበት ቦታ ሁሉ አምላካችን ሞገስ እንዲሆነን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ደጉን ጊዜ መድኃኔዓለም በይቅርታው ብዛት ያምጣልን ያቀርብልን። ከሁሉም የሚበልጠው ግን ጸሎት ነውና አደራ በሰማይ አደራ በምድር ሁላችንም በእያለንበት ወደሱ ወደ መስቀሉ እያየን አይናችንን ከመስቀልህ ልባችንን ከቃልህ ህይወታችንን ከጸሎት አትለይብን ብለን ከሱ ከአምላካችን ጋር እየተነጋገርን እሱ የሚያደርጋትን ጊዜ እንድንጠብቅና እርሱ መቅጣቱን መመለሱን ያውቅበታልና አምላካችን በቸርነቱ አሁንም ይችን እሱን የምትጠራ በየደቂቃው በየሰከንዱ እሱን የምትጠራ ሀገራችንን በአይነ ምረቱ ተመልክቶ መልካሙን ጊዜ እንዲያሳየን የእሱ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። የሁላችንም መጨረሻ ያሳምርልን። አዛኝት እናቱ እመቤታችን ቅድስት ድንግል ማርያም እንግዲህ ከስደቷ የምትመለስበትን ጊዜ እናስባለንና እንዲህ ብለን በዝማሬ አምላካችን ተማጽነን እናቱን እንደይጠንተን መርሐ ግብራችን እንፈጽማለን። እመቤቴ እስከ መቼ በባዕድ አገር ትኖሪያለሽ? እመቤቴ እስከ መቼ በባዕድ አገር ትኖሪያለሽ? ገሊላ ግቢ ገሊላ ግቢ
ገሊላ ግቢ ሀገርሽ ገሊላ ግቢ ገሊላ ትዊ ሀገረኪ ገሊላ ትዊ እመቤቴ ማርያም ገሊላ ትዊ ስደቱ ይበቃሻል ገሊላ ትዊ ሄሮድስ ሞቷል ብሎ ገሊላ ትዊ ገብርኤል ነግሮሻል ገሊላ ትዊ የእሳት ሰረገላ ገሊላ ትዊ ኡራኤል ይመራሻል ገሊላ ትዊ ሀገረኪ ገሊላ ትዊ ሀገረኪ ገሊላ ትዊ የዝናቡ ጌታ ገሊላ ትዊ እናቶንሽ ሳለ ገሊላ ትዊ ሰይጣን በሰው አድሮ ገሊላ ትዊ እያስከለከለ ገሊላ ትዊ ውሃ ጥም ጸንቶብሽ ገሊላ ትዊ አፍሽ ደርቆ ዋለ ገሊላ ትዊ ይበቃል እናቴ ገሊላ ትዊ ረሃብ ጥማትሽ ገሊላ ትዊ ሂጅ ወደ ገሊላ ትዊ ወደ ዘመዶችሽ ገሊላ ትዊ ሀገርሽ ገሊላ ግቢ ሀገርሽ ገሊላ ግቢ ገሊላ ግቢ ሀገርሽ ገሊላ ግቢ ሀገርሽ ገሊላ ግቢ የሰማይታት አክሊል ገሊላ ትዊ የጻድቃን እናት ገሊላ ትዊ ባርከሽ ሰጠሻቸው ገሊላ ትዊ መከራ ስደትን ገሊላ ክቢ መኛም ሊታደለን ገሊላ ትዊ ያንቺው በረከት ገሊላ ትዊ ሀገርሽ ገሊላ ግቢ ሀገርሽ ገሊላ ግቢ ገጽሽ ብሩ መልካም ገሊላ ግቢ ልክ እንደ ፀሐይ ገሊላ ግቢ እግዝእትነ ማርያም ገሊላ ትዊ ሙላዶናይ ገሊላ ትዊ አይገባም ላንቺ ገሊላ ትዊ መከራ ስቃይ ገሊላ ትዊ ሀገርሽ ገሊላ ግቢ ሀገርሽ ገሊላ ግቢ ሀገርሽ ገሊላ ትዊ ሀገርሽ ገሊላ ትዊ እንግዲህ ሙሉ ዝማሬው እናንተ ራሳችሁ ጉግል አድርጋችሁ እመቤቴ እስከ መቼ በባዳ ሀገር ትኖር ያለሽ ብላችሁ ብትገቡ ከዋናው ዘማሪ ልታገኙ ትችላላችሁ። ነው እንደው ለበረከት ያህል ነው ይሄን ነው ካለቱ ጋር የሚሄድልን ስለሆነ የዘመረ ነው። እግዚአብሔር አምላካችን አሁንም በቸርነቱ እማምላክ ወላዲተ አምላክ በሀገራችን በህዝባችን በእኛም በቤታችን በኑሯችን ሁሉ እንድትገባልን እሷ ስትገባ ሁሉ ነገር ያምራል፣ ሁሉ ይጣፍጣል፣ የጎደለው ይሞላል፣ የተዘረከረከው ይስተካከላል፣ የጎበጠው ይቃናል፣ የመረረው ይጣፍጣል። አዛኝቱን መብራን ከሁላችን ጋር ስትሆን ስለዚህ አሁንም ሀገራችንን
በአገራችን በተገኘሽ ጊዜ የኢትዮጵያ ድንኳኖች እንደተጨነቁ እንግዳ መጣብን ብለው እንደተጨነቁ እና እንዳስተናገዱሽ እባክሽ አገራችን ኢትዮጵያ ልጅሽ ወዳጅሽ ስላንቺ አማላጅነት ስላጠባሽ ጥቶችሽ ስለሳሙ ከንፈሮችሽ ስላፈሰስሽውምባ ከሱ ጋራ ከሀገሩ ለሀገር ስለሰደዱት እግሮችሽ ስለተሸከመ ማህፀንሽ ብለሽ አማልጅን አስታርቂን ይያል በእውነት እናቱም መብራሃንን ሽፍን ክድን አርጋ ሀገራችንን በሰላም በጤና እሷም ለካችን ህዝባችን እንዲጠብቅልን እንድታሳስብልን አሁንም እንዳይነጥቅሻ የሚደርስ ጸሎቷ እንዲደርስልን ዘወትር በወዳሴ ማርያም በተለያየ መልኩ እናቱን መማጸን አለብን። አሁንም ብርሃነ መስቀሉና አምላካችን ለሁላችንም ልኮ ህዝባችን እንዲዳብስልን ፈቃድ ይሁንልን። ከምንም ነገር በላይ ግን አደራ በሰማይ አሁንም በጸሎት አምላካችንን እርሱ በሚያውቃት ሊና ደጅ እንጥናው። አሁንም አምላካችን መልካሙን ጊዜ ያሳየን ይቆየን። በቀጣዩ በሌላ መራ ግብር እንመለሳለን። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን በተለያዩ ርዕሰ ጉዳዮች የሚያስተምረንን መራ ግብራችንን ነው የምንከታተለው። አሁንም እሱ እስከፈቀደልን ድረስ ልባችንን ከፍቶ ለፍሬ ለበረከት እንዲያደርግልን የተለያዩ ጉዳዮቻችንን እየተማማርን እርሱ አምላካችን በልባችን እንዲያሳድርልን ደጅ እየጠናን እንቀጥላለን። የቀጠሮ ሰዎች ይበለን። መልካሙን ወይም ደግሞ ደጉን ጊዜ ያሰማን ያሳየን። ሰላም በያለንበት ከሁላችን ጋር ይሁን።